አንድ አገራችን ገበሬ ክፉ ሚስት የበደለችው ጊዜዋ ደርሶ ስትሞት ሌላ ሚስት ብታስፈልገው አገሬው አዋጥቶ ዳረው። ይችማ ሚስቱ ደግሞ ምን ሲደረግ ካልጋ ወርደህ አጉርሳ ያለው ባፍ ባይሆነችና አረጋችው። ይህኔ ገበሬ ሆይ እንዲህ ብሎ ጸለያለሁ፣ አምላኬ ሆይ ምስጋና ከፍ ያለ ነው ስላደረክልኝ ሁሉ፣ ግን የምትቀጥለው ሚስት ከዚች ትሻል ከሆነ ባክሬችንም ግደላት። ያለጋል ይችላል ተደጋግሞ
የኛ ነገር እንዴት ያደረገው? እንደገና ፓውሎስ ላይ እንዴት አንከረና ወደ ከተማ ሄደ? እዚህ ብራና ሰላም ለፊት በሩብያ የተቆላ ሰጋጥሮ ይከመጣል ይሽጥ ኢትዮ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።